የኢትዮጵያ አርቲስት ሄለን በድሉ እንዲሁም ከቀድሞው የሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው ቤተሰብ ጋር በተያያዘ በማህበራዊ ድረገጾች ላይ እየተራገበ ያለውን ዘገባ ወደ እናንተ ዘንቀርብናል። አብራችሁን ቆዩ። የአርቲስት ሄለን በድሉና የጀነራል ክንፈ ዳኘው ቤተሰብ። የሜቴኩ ጀነራል ክንፈ ዳኘው እህት አልማዝ ትባላለች። ታላቅ እህቱ ነች። ቀብራራዋ አልሚ አሁን በአዲስ አበባ ትኖራለች። ሚሊየነር የሆነ ልጅም አላት። የልጇም ስም ማሙሽ ጎይቶም ይባላል። ሚሊየነሩ ማሙሽ የአርቲስት ሄለን በድሉ ባለቤት ነው። በስማቸው ምጻረ ቃል የተሰየመው ሄለንና ማሙሽ የቤትና ቢሮ እቃዎች መሸጫ መደብር H&M ፈርኒቸር ባለቤት ነው። ቱጃሩ ማሙሽ መሸጥ ሲል በየጊዜው በፌስታል ገንዘብ ይዞ ሲገባ ይስተዋላል። በፊት በእናቱ ቤት እየኖረም አሁንም በራሱ ቤት ከሄለን ጋር እየኖረ በፌስታል ብር መሸከሙን አጠናክሮ ቀጥሏል። ታዲያም ይሄ ጉዳይ ምናልባትም የቤተሰባቸው የባንክ ሂሳብ እንዳይንቀሳቀስ በመታገዱ በመኖሪያ ቤቱ ጊዜያዊ ባንክ ሳይከፍት አይቀርም የሚያስብል ጥርጣሬን አስከትሏል። ለማሙሽ ሚሊየነር መሆን የቀድሞው የሜቴኩ ዋና ዳይሬክተር ቢሊየነሩ ሜጀር ጀነራል ክንፈ ዳኘው ታላቅ ባለውለታው ነው። የሜቴኩ ባላባት አባስጠው ክንፈ ለእህቱ ልጅ ለመቋቋሚያ ተሆነው ዘንድ 100 ሚሊዮን ብር የሰጠው ሲሆን ማሙሽም ፈርኒቸር ቤቱን በመክፈት የአጎቱን ገንዘብ በጥቅም ላይ አውሎታል። ማሙሽ የሥራ ሰው ነው። ቀደም ብሎም ወደ ኖርዌይ መሄድ ለሚፈልጉ ቪዛ በማመቻቸት ገንዘብ ያገኝ ነበር። ኖርዌይ ሀገር የሚኖር ሌላ ወንድሙ የአውሮፓ ማሙሽ የሀገር ውስጥ ጉዳይም ያስጨርስ ነበር። እድሜ ለአጎት ክንፈ። በጀነራል ክንፈ ዳኘው የክስ መዝገብ ላይ የባንክ ሂሳባቸው እንዳይንቀሳቀስ እግድ ከተጣለባቸው እነሻሼ ምስራቅ ከሚባሉ የስም ዝርዝር ውስጥ የነ ማሙሽ ስም አብሮ ባለመጠቀሱ ምናልባትም ማሙሽና እናቱ ከክሱ ጋር ያልተገናኙ ይሆናል። ሌሎች ቤተሰቦቻቸው መብራት ዳኘው፣ አብርሃም ዳኘው፣ ኢሳያስ ዳኘው፣ አከቦም ክንፈ ዳኘው፣ ማርዳን ክንፈ ዳኘውና ሌሎችም የባንክ ሂሳባቸው ላይ እግድ እንደተጣለባቸው የሚታወስ ነው። የታዋቂዋ አርቲስት ሄለን በድሉና የሚሊየነሩ ማሙሽ H&M ፈርኒቸር አዲስ አበባ 22 ማዞሪያ ከርብቃ ህንፃ ወይንም አክሱም ሆቴል ጀርባ 50 ሜትር ገባ ብሎ ጦቢያ ጠጅ ቤት ፍለፊት ወይንም ከሌክስ ፕላዛ ህንፃ አለፍ ብሎ ባለው መታጠፊያ ኬር ኢትዮጵያ ህንፃ አጠገብ የሚገኝ ሲሆን በተለይም ዘመናዊ ሶፋዎችን በማቅረብ ይታወቃል። የዝግጅታችን ተከታታዮች ከታዋቂው አርቲስት ሄለን በድሉ እንዲሁም ከጀነራል ክንፈ ዳኘው ቤተሰቦች ጋር በሰፊው እንግዲህ በማህበራዊ ድረገጾች ላይ በሰፊው እየተነገረና እየተሰራጨ መነጋገሪያ ሆኖ ያለው ርዕስ ይህን ይመስላል። እንግዲህ ብዙዎቻችን እንደምናውቀው የቀድሞው የህወሓት ሰዎች የተለያዩ ምስናዎችን በመፈጸም የተለያዩ ታዋቂ የሆኑ ሴቶችን በተለይም አርቲስቶችን እንደዚሁም ጋዜጠኞችን በገንዘብ ኃይላቸው እንደዚሁም በጉልበትም እያባበሉም ሆነ እያስገድዱ የተለያዩ ነገሮችን ሲፈጽሙ እንደነበር እንግዲህ በተለያየ ጊዜ እየወጣ ያለው መረጃ ያመለክታል። እንግዲህ በዛሬ ሁለት ተረኛዋ የሆነችው ታዋቂዋ ተወዳጇ በተለይም ከሰው ለሰው ተከታታይ ድራማ ጋር በተያያዘ ትልቅ ስም የገነባችው አርቲስት ሄለን በድሉ ዛሬ ተረኛዋ ሆናለች። እንግዲህ እሷ ከዚህ ጋር ተያይዞ የእሷን ስም ማጥፋት የሚቻል አይመስለኝም። እሷ ምናልባት ትዳር ነው ብላ የገባችበት ነገር ሊሆን ይችላል። ቢሆንም ግን የሜጀር ጀነራል ክንፈ ዳኘው እህት ልጅ ማሙሽ ከሚባለው ጋር ትዳር መስርታ እየኖረች ባለበት ሰዓት እንግዲህ እሱና ክንፈ ዳኘው ጋር በተያያዘ የተለያዩ የሙስና ግንኙነቶች ሊኖሩ ይችላሉ። ይሄ ልጅ እንግዲህ በኢትዮጵያ ውስጥ ሚሊየነር መሆኑ በጣም ከባድ ነው። በዚህ ሰዓት እንኳን ሚሊየነር የመቶ ሺህ ብር እንኳን አቅምን ማግኘት በኢትዮጵያ ውስጥ በጣም ከባድ ነው። እንግዲህ ይሄ ልጅ ያለምንም ምክንያት ሚሊየነር ሊሆን አይችልም። ቀጥታ ከሰውየው ጋር በተገናኘ ነው ይሄን ነገር ሊያገኝ የሚችለው። ከዛ ጋር ተያይዞ እንግዲህ ራሱን የሆነ የፈርኒቸር ቤት ከፍቶ የራሱን ቢዝነስ እየሰራ ያለ ልጅ ነው። እንግዲህ እሷን እንግዲህ በየትኛው ሰዓት እንዲያዛትና እንዳገኛት እንዲሁም ደግሞ እንዳገባት እንግዲህ እግዚአብሔር ያውቀው። ለማንኛውም ግን ያቺ ልጅ እንግዲህ በዚህ መረብ ውስጥ ገብታለች። ከዚህ ጋርም ተያይዞ እንግዲህ አንዳንድ እየወጡ ያሉት መረጃዎች እንደሚያመለክቱት ልጁ በተለያየ ጊዜ ወደ ቤቱ በገባ ቁጥር የተለያየ የብር
ኖቶችን ወደ ቤት ይዞ እንደሚገባ ነው የሚታወቅ የሚነገረውና ይሄ እንግዲህ ምናልባት ብር ያሸሸም ሊሆን ይችላል የተለያዩ የሚሰሩ የተለያዩ ነገሮች ሊኖር ይችላሉ ቢሆንም ግን በፌስቡክ ገጽ ላይ ዛሬ የወጣው መረጃ እንግዲህ ይሄንን ይመስላል ከዚህ ጋር ተያይዞ ምናልባት እንግዲህ ልጁም በቁጥጥር ስር ውሎ ምርመራዎች ሊደረጉ ይችላሉ ግን የአርቲስት ሄለን በድሉ በዚህ ነገር ውስጥ እንግዲህ ተያይዞ ስሟ መነሳቱ በጣም ያሳዝናል ምክንያቱም ልጅቷ በራሷ በትወና አቅሟ መኖር የምትችል በጣም ጎበዝና ታዋቂ አርቲስት ናት እንግዲህ ያው አንዳንዴ አይታወቅም የሰው መውደቂያው እንግዲህ አጉልቦታ ላይ ወድቃ ሊሆን ይችላል ቢሆንም ግን በዚህ ሰዓት እንግዲህ ምን እንደሚሆን ባላቅም ግን ከዚህ ጋር ተያይዞ እየወጣ ያለው ነገር እንደሚያሳየው ምናልባት ይሄ ነገር የገንዘብ ማሸሽ ሊሆን ስለሚችል ከዚህ ጋር ተያይዞ አንዳንድ ነገሮች ሊደረጉ ይችላሉ ክትትል ሊደረግበት ይችላል ከዚህ ጋር ተያይዞ አንዳንድ ነገሮች ሊወጡ ይችላሉ ቢሆንም ግን ዛሬ በፌስቡክ ገጽ እየተሰራጨ ያለው መረጃ ይሄን ይመስላል እንግዲህ በሌላ መረጃ ወደ እናንተ እንመለሳለን አብራችሁን ስለቆያችሁ አመሰግናለሁ መልካም ቀን ይሁንላችሁ በሌላ መረጃ እንመለሳለን አመሰግናለሁ